አማራ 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 አይሰማም እንደ አማራ ዘመነ ካሴ አንድ መቆም ከቻል በአራት አቅጣጫ አይደለም በ44 አቅጣጫ ይምጡ። ባፍንጫቸው ማቆም እንችላለን። ትቢታቸው ማስተንፈስ እንችላለን። አማራ ያለው አንድ አማራጭ ብቻ ነው። ይህ ህዝብ ጥቁሩም ነጩም የሚጠላው ህዝብ ነው። ካዳንም ያተርፈን ክርስቶስና ክንዳችን ብቻ ነው። ስለዚህ መልፈስፈስ አያስፈልግም። ጤና ይስጥልን። ይህ የሳተናው ድምጽ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። እነ ጋዜጠኛ ጎበዜ ሰይ ለምን ታስረው እንደቆዩ ፍርድ ቤት አላውቅም ማለም አቃቢ ህግም ለምን እንደቀረቡ አላውቅም ብሏል። እነ ጋዜጠኛ ጎበዜ ሰይ በማን ትዛዝ ከዛሬ ስር ቤት እንዲቆዩ እንደተደረገ መረጃ የለንም ብሏል አቃቢ ህግ። ፖሊስ ዛሬ ጥቅምት 1 ቀን 2015 ዓ.ም ምረት ጋዜጠኛ ማዛ ማመድን አሳየ ደርቤን ጋዜጠኛ ጎበዜ ሰይን ጠቅላይ ፍርድ ቤት አቅርቧል። ነገር ግን ፍርድ ቤቱም ፖሊስ እነ ማዛ መሐመድንና ጎበዜ ሰይን ለምን እንዳቀረባቸው ቢጠየቅም በቦታው የተገኘው አቃቢ ህግ ለምን እንደቀረቡ አላውቅም የሚል ምላሽ ሰጥቷል። ፍርድ ቤቱም እኛ የምናውቀው ከስር እንደተፈቱ ነው የሚል ምላሽ ሰጥቷል። ይህ ሁሉ ሆኖ ደግሞ የዜና እስከተጠናቀረበት ጊዜ ድረስ ጋዜጠኞቹ በስር ላይ ይገኛሉ። አሳሪውና የታሰረበት ጉዳይ ሳይታወቅ መታሰርን የኢትዮጵያ የፍትህ ስርዓት ተለማምዷል። በሌላ መረጃ የአርበኛ ዘመነ ካሴ የምርመራ መዝገብ ቢዘጋም አርበኛ ዘመነ ካሴ ለ15 ቀናት በስር እንዲቆይ ተወስኗል። 15 ቀን በስር የቆየበት ምክንያት በአቃቢ ህግ ጥያቄ ብቻ መሆኑም በፍርድ ቤቱ ውሳኔ ላይ ትችት እንዲነሳበት ያደርጋል። ከ15 ቀን በኋላ አቃቢ ህግ አልከስም፣ የተሟላ መረጃ የለኝም ካለም አርበኛ ዘመነ ካሴ ከስር ይወጣል። በዚህ ጉዳይ የአርበኛ ዘመነ ካሴ ጠበቃ ሂሩይ ባዬ ሀሳቡን አጋርቷል። እሺ ሰላም፣ እንዴት አለ? ከሳተናው ሚዲያ ነው የምንደውልልህ። እስኪ የአርበኛ ዘመነ ካሴ የችሎት ውሎ ምን ይመስላል? እንግዲህ ዛሬ ሶስተኛ ቀን ቀጠሮ ነው የነበረ የአርበኛ ዘመነ ካሴ ቀጠሮ። ቀጠሮ ምክንያቱም የጊዜ ቀጠሮ ነው። የጊዜ ቀጠሮ ማለት እንግዲህ ተጠርጣሪ በእስር ሆኖ ምርመራ የሚከናወንበት ፖሊስ ፍርድ ቤት ጠይቆ የሚፈቀድለት ጊዜ ማለት ነው። በዛም አግባብ እንግዲህ ጠይቆ ሶስተኛ ቀጠሮ ዛሬ ቀርቦ ነበረ። በዚህ ቀጠሮም ቀርቦ ክርክሮች ተደርገዋል። ፖሊስ ተጨማሪ አንድ ከተጠረጠረባቸው ጉዳዮች መካከል አንደኛውን መዝገብ ጨርሻል፣ አቃቢ ህግ አስረክቤያለሁ፣ ሌሎቹ ጉዳዮችን ግን መረምረው ስላለኝ የፍርሃት ተጨማሪ ጊዜ ቀጠሮ ይሰጠኝ የሚል ጥያቄ አቅርቦ ነበር። በእኛ በጠበቆች በኩልም እንዲሁ ቀጠሮ ሊሰጥ አይገባም፣ የተሰጠው ቀጠሮ በቂ ነው የሚሉ መከራከሪያዎችን አቅርበናል። ፍርድ ቤቱ አጠቃላይ የግራ ቀኙን ክርክር ሰምቶ የተሰጠው ጊዜ በቂ ስለሆነ ተጨማሪ ጊዜ ቀጠሮ ለፖሊስ ለምርመራ ዓላማ መስጠት ተገቢ አይደለም በሚል የጊዜ ቀጠሮ መዝገቡን ዘግቶታል። ይሁን እንጂ ይህኛው አንዱ ለአቃቢ ተልኳል የተባለው መዝገብ ላይ የክስ መመስረቻ ወይም የውሳኔ መስጫ ጊዜ 15 ቀን እንዲሰጠው አቃቢ ህግ ለማመልከቻ በመጠየቁ ምክንያት ፍርድ ቤቱ 15 ቀን የጊዜ ቀጠሮ ማለት ለአቃቢ ህግ ማለት ነው ለምርመራ ሳይሆን ውሳኔ መስጫ የተመረመረውን መዝገብ ውሳኔ የሚሰጥበት 15 ቀን ሰጡት። መዝገቡን በዚህ በኩል በዚህ መንገድ ተጠናቋል ማለት ነው። ስለዚህም 15 በማረሚያ ይቆያል ወይ ደግሞ ከ15 ቀን በፊት አቃቢ ህግ አያስከስም የሚል ውሳኔ የሚሰጥ ከሆነ
ከማረሚያ ቤት ይወጣል ማለት ነው። አርሚያ ዘመነካሴ ክስ ከከሰሰው ደግሞ በክስ በዛኛው ክስ መዝገብ ላይ ችሎት ይቀርባል። አይ ሁለቱንም ካላረገ ደግሞ ከ15 ቀን በኋላ የመፍት ጥያቄ ያቀርባል። የዋስትና የመሰሉ ጥያቄዎች እናቀርባለን ማለት ነው። በእሱ በኩል ሆነ አጠቃላይ ያለው ሁኔታ ይህን ይመስላል። እሺ፣ በእሳተ ነው ሚዲያ ስም ከልብ እናመሰግናለን። በላቀ ፍጥነት ምንጊዜም እውነት ሳተናው ለእውነት ሳትናል ምንጊዜም እውነት ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ አዲስ መረጃ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን